ውድ ቤተሰቦች ሰላምና ጤና በያላችሁበት ይብዛላችሁ። በደማቁ አቅዳሜ ፈታ ረፋድ መረጃ ላይ እንገኛለን። አንድ ሁለት ብለን መረጃውን በማስተዋወቅ እንጀምራለን። ህወሓት በመጀመሪያ ጠለምትን ከዚያም ወልቃይትን ለመቆጣጠር ያደረገው ጥረት ሳይሳካ ቀርቷል። ወታደራዊ እንቅስቃሴው በሚገባ የተደራጀና በሶስት አቅጣጫ የነበረ መሆኑም ታውቋል። የአካባቢ ሚሊሻዎች እንደዚሁም በመከላከያ ማግባባት ወደ መጡበት እንዲመለሱ መደረጉን የቢቢሲ ዘገባ አመልክቷል። ሙሉ መረጃውን ይዘነዋል። ኤርትራ በጥብቅ ተማጽናለች። ጠበቅና መረር ያለ ተማጽኖ ነው። ተማጽኖ የትና ለማን ቀረብ የሚለውን በተመለከተ ጥንቅራችን ላይ ያደርሳችሁ ይዞታል። ህወሓት በረጅሙ ስብሰባው ወደ መጨረሻው ምዕራፍ ተዳርሻለሁ፣ እንዲሁም ውሳኔዎችን አሳልፌያለሁ ብሏል። ህወሓት ስብሰባውን ተከትሎ ምሽቱን ይፋዊ መግለጫ ሰጥቷል። በጥንቅራችን አካተን ይዘነዋል። የአማራ ክልል መንግስት ክዶናል፣ ለዳግመኛ ወረራ ዳርጎናል ሲሉ የራያ አካባቢ ነዋሪዎች ቅሬታ አሰምተዋል። ተካድን ያሉበትን መረጃ እናሰማለን። የኢትዮጵያ መንግስት የባንኩን ዘርፍ ለውጭ ባንኮች ክፍት ለማድረግ እየተዘጋጀ ባለበት በአሁኑ ሰዓት ንግድ ባንክን በተመለከተ ጥብቅ ውሳኔ ያሳለፈ መሆኑ ታውቋል። ምን አይነት ውሳኔ የሚለውን በተመለከተ ወደ እናንተ ለማድረስ ይዘነዋል። ዶክተር ዳኛቸው አስፋው በወልቃይት ላይ ትኩረትን ያደረገው ቃለ ምልልሳቸው እያነጋገረ ነው። ዶክተር ዳኛቸው በዚሁ ቃለ ምልልሳቸው ያቆሰለህን ቀበሮ ግደለው አታላምደው ሲሉ ያስተላለፉት መልእክት ውዝግብ ፈጥሯል። መረጃውን እናደርሳለን። ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው አማጺ ቡድን በኦሮሚያ ክልል ሰሜን ሸዋ ፈጸመው በተባለ ማንነት ተኮር ጥቃት ከ20 በላይ ንጹሐን ሰዎች መገደላቸው ተሰምቷል። መረጃውን ይዘነዋል። እስከ ፍጻሜው መልካም ቆይታ እንዲሆንላችሁ እየተመኘን የምንለቃቸው ዕለታዊ ትኩስ ዜናዎች እንዲደርሷችሁ ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ ለማስታወስ ወደድን። አዲስ አበባ ላይ ቅርስም ውርስም የሆነ መኖሪያ ቤት ይፈልጋሉ? እኛ ጋር ይደውሉ። መሀል አዲስ አበባ ላይ በ560 ሺህ ብር ወይም በ10% ቅድመ ክፍያ ብቻ የቅንጡ አፓርታማ ባለቤት ይሁን። ቀሪውን እስከ 50% የባንክ ብድር ተመቻችቶሎት በ20 ዓመት ይከፍላሉ። የአጭር ጊዜ ቅናሽ አድርገናል። ግዢውን ካሉበት ሀገር ሆኖ በዲኤችኤል መፈጸም ይችላሉ። በ65000 ካሬ ሜትር ላይ ተንጣለለ ከስቱዲዮ እስከ ባለ 4 መኝታ እንዲሁም ሱቆችን ጨምሮ ሁሉም የእናንተን ስልክ ይጠብቃሉ። በአልሙኒየም ፎርምወርክ ቴክኖሎጂ በከፍተኛ ጥራትና ፍጥነት ግንባታ ላይ ነን። ይደውሉ 0907845454 0972445454 DMC Real Estate። የጠለምት ወልቃይት ጦር አፈገፈገ። ህወሓት በመጀመሪያ ጠለምትን ከዚያም ወልቃይትን ለመቆጣጠር ያደረገው ጥረት ሳይሳካ ቀርቷል። ወታደራዊ እንቅስቃሴው በሚገባ የተደራጀና በሶስት አቅጣጫ የነበረ መሆኑ ታውቋል። የአካባቢ ሚሊሻዎች ባደረጉት መከላከል እንደዚሁም በመከላከያ ማግባባት ወደ መጡበት እንዲመለሱ መደረጉንና ጦሩም አሁን ባለበት ሁኔታ ወደ ኋላ ያፈገፈገ መሆኑን ነዋሪዎቹን ዋቢ ያደረገው የቢቢሲ ዘገባ አመልክቷል። ህወሓት ራያን ከተቆጣጠረ በኋላ ቀጣይ ቤት ስራዎች የሚሆኑት ጠለምትና ወልቃይት ነው በሚል ነበር ሲንቀሳቀስ የቆየው። በዚህም ወታደራዊ ኦፕሬሽን ታስቦ የነበረው ክረምቱ ሳይገባና አካባቢውን ከትግራይ የሚለየው ተከዜ ወንዝ ሳይሞላ ነው። ሆኖም አሁን ባለው ሁኔታ ነገሮች በህወሓት በኩል እየተሳኩ አለመሆኑን የሚያመለክቱ መረጃዎች እየወጡ ነው። በአካባቢው ጠንካራ ያለ ወታደራዊ ምላሽ እየተሰጠ መሆኑ ነው የታወቀው። ያም ሆኖ በሚገባ ተደራጅቶ ወደ አካባቢ ዘልቆ የነበረው ኃይል የገጠመውን መቋቋም አይቶ ወደ ኋላ ቢያፈገፍግም በቅርብ ርቀት የሚገኝ መሆኑንም ነው ነዋሪዎች ለቢቢሲ የተናገሩት። በዚህም አሁን ባለው ሁኔታ አማራና ትግራይ ክልሎች በይገባኛል በሚወዛገቡባቸው የጠለምት አካባቢዎች ካለፈው ሳምንት ጀምሮ ውጥረት መንገሱን ነዋሪዎችና የአካባቢዎቹ አስተዳደሮች ለቢቢሲ ተናግረዋል። ከግንቦት 26 2016 ዓ.ም ጀምሮ የትግራይ ኃይሎች ወደ ጠለምት ወይም ጸለምት ወረዳዎች ለመግባት እንቅስቃሴ ማድረጋቸውን ነዋሪዎችና አስተዳዳሪዎች ለቢቢሲ ገልጸዋል። ድላምባ፣ ጨርና ጥርሰጌ በሚባሉ ቦታዎች ላይ ገብተው የነበረ መሆኑንም ነዋሪዎቹ አክለው ለቢቢሲ አመልክተዋል። ያም ሆኖ አሁንም በጠለምት አካባቢ ከሳምንት በላይ ዘልቋል የተባለው የታጣቂዎች እንቅስቃሴ በሰሜኑ ጦርነት ጉዳት በደረሰበት አካባቢ ግጭት ዳግም ሊቀሰቀስ ይችላል የሚል ስጋትን ያሳደረ መሆኑንም ነዋሪዎቹን ዋቢ ያደረገው ይኸው የቢቢሲ ዘገባ አመልክቷል። አሁን ባለው የህወሓት ወታደራዊ እንቅስቃሴም ህዝቡ እንዲፈራ፣ ድንጋጤ እንዲያድርበትና ከመኖሪያ አካባቢው እንዲሸሽ ጫና እየተደረገበት ነውም ተብሏል። ስማቸው እንዲጠቀስ ያልፈለጉ አንድ ነዋሪ ለቢቢሲ በሰጡት ማብራሪያ በማህበረሰቡ ዘንድ ግጭት ዳግም ሊቀሰቀስ ይችላል የሚል ስጋት ማደሩን ጠቁመው ራያ አካባቢ የነበረውን ሁኔታ ለአብነት አንስተዋል። አቶ ሙለ የተባሉ ሌላ ነዋሪም በተከዜ ወንዝ አካባቢ ትግራይ ኃይሎች እንቅስቃሴ እንደነበር ጠቅሰው ማህበረሰቡ ጦርነቱ መልሶ እንዳይቀሰቀስ አካባቢው የውጊያ ቦታ እንዳይሆን ስጋት እንደፈጠረ ተናግረዋል። ባለፉት ቀናት በአዋሳኝ አካባቢዎች በነበረው እንቅስቃሴ የተኩስ ልውውጦች እንዳልነበር የተናገሩት ነዋሪዎቹ ነገር ግን ጦርነት ይከፈታል በሚል በማህበረሰብ ውስጥ ፍርሃት መንገሱን አመልክተዋል። ወጣ ገባ በማለት በአካባቢ እየተንቀሳቀሱ ነው የተባሉትን የትግራይ ኃይሎችን በተመለከተ በክልሉ መንግስት በኩል መረጃ ያለ መሆኑን የሰሜን ጎንደር ዞን አስተዳዳሪ ዲያቆን ሸጋው ቤ ተናግረዋል። ከግንቦት ወር መጨረሻ ቀናት ጀምሯል የተባለው እንቅስቃሴ እስከ ሰኔ 4 2016 ዓ.ም ድረስ መዝለቁን ነዋሪዎችና አስተዳዳሪዎች ተናግረዋል። የምስራቅ ጠለምት ወረዳ አስተዳዳሪ አቶ ሞላልኝ በበኩላቸው መከላከያን ጨምሮ የጸጥታ ኃይሎች ባደረጉት ጥረት የትግራይ ኃይሎች አካባቢውን ለቀው እንዲወጡ ሆኗል ብለዋል። መከላከያ እንቅስቃሴው ትክክል እንዳልሆነ መመለስ እንዳለበት ለመሪዎች በማሳወቅ እንዲመለስ ጥረት አድርጓል። የእኛም ሰላም አስከባሪ አካባቢ የጸጥታ ኃይል ነበረን።
አስደንጋጭ ሁኔታ ነበር። እነሱ ወደ መጡበት እንዲመለሱ አድርጓል ሲሉ ግጭት እንዳልተፈጠረ ተናግረዋል። አስተዳዳሪው የትግራይ ኃይሎች ሰሞነኛ እንቅስቃሴ የክልሉ ጊዜያዊ አስተዳደር በአወዛጋቢው አካባቢዎች በአማራ ክልል የተዘረጉ አስተዳደሮችን ለማፍረስና ተፈናቃዮችን ለመመለስ የያዘውን እቅድ ለመፈጸም ነውም ብለዋል። በምስራቅ ጠለምት ወረዳ ደግሞ በርካታ ኃይል አሰልፈዋል የተባሉት የትግራይ ኃይሎች ከግንቦት 30 ጀምሮ በሶስት አቅጣጫ ለመግባት እንቅስቃሴ ማድረጋቸውን አስተዳዳሪው አቶ ሞላልኝ በላይነ ለቢቢሲ ተናግረዋል። የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንት የሆኑት ጀነራል ታደሰ ወረደ በሚያዝያ ወር መጨረሻ በሰጡት መግለጫ እስከ ግንቦት 30 2016 ዓ.ም ድረስ የወረዳዎቹ አስተዳደሮች እንደሚፈርሱና ተፈናቃዮች እንደሚመለሱ ገልጸው ነበር። ቢቢሲ ከትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚዳንትና ከሰላም ጸጥታ ቢሮ ጉዳዩን በተመለከተ ምላሽ ለማግኘት ያደረገው ተደጋጋሚ ጥረት ስልኮቻቸው ስለማይነሱ ሊሳካልኝ አልቻለም ሲልም ነው በዚሁ ዘገባው ያመለከተው። ወደ ቀጣይ መረጃ አለፍን። የህወሓት አነጋጋሪው ስብሰባ። ህወሓት ገጥሞኛል ያሉን ውስጣዊ ችግር ለመፍታትና ለህዝቡ ችግር መፍትሄ ለማምጣት በሚል ላለፉት አራት ወራት ስብሰባ ላይ ይገኛል። የተራዘመው የህወሓት ስብሰባ በክልሉ ፖለቲካ ፓርቲዎች ተደጋጋሚ ወቀሳ ሲቀርብበትም ቆይቷል። ህወሓት ምሽቱን ባጋራው ይፋዊ መግለጫ ወደ መጨረሻው ምዕራፍ ተዳርሻለሁ፣ ጥቂት ታገሱኝ ብሏል። ከወራት በፊት ለ41 ተከታታይ ቀናት የዘለቀ ረጅም ስብሰባ አድርጎ ባለስድስት ገጽ ይፋዊ መግለጫ የሰጠው ህወሓት አሁን ላይ ወደ መጨረሻው ምዕራፍ መቃረቡን ቢገልጽም ስብሰባዎቹ በተቆላለፈ ችግር ውስጥ ለሚገኘው ትግራይ ክልል ይህ ነው የሚባል መፍትሄ ይዞ አይመጣም በሚል በተደጋጋሚ አስተችቶታል። የትግራይ ሲቪልና ወታደራዊ አመራሮች የህዝቡን ችግር ለመፍታት ከመሞከር ይልቅ በውስጥ ፓርቲ ፍጥጫ ተጠምደዋል ሲሉ በትግራይ ክልል የሚንቀሳቀሱ ተቃዋሚ ፓርቲዎች በተደጋጋሚ ሲገልጹ ቆይተዋል። ህወሓት በትላንትናው ዕለት ባጋራው መልእክቱ በዚህ ጉባኤው የህዝብን ሀሳብ ለማካተት በሚል ባደረገው ጥረት ከ1 ሚሊዮን በላይ ሰዎችን በተለያዩ ጉባኤዎች ማስተናገዱን ገልጿል። በህዝቡ ላይ የተጋረጠውን የረሃብ አደጋ እንዲሁም በቀጣይ ሊሰሩ ይገባሉ በሚሉ ጉዳዮች ላይ አመራሩ ሙሉ ለሙሉ ተስማምቶ ሮድማፕ ወይም አቅጣጫ ማስቀመጡን ገልጾ ወደ መጨረሻው ምዕራፍ እየተቃረበ መሆኑን ህወሓት በዚሁ መግለጫው አጽንኦት ሰጥቷል። ከሁለት ወራት በፊት ህወሓት የስብሰባውን የመጀመሪያ ምዕራፍ ማጠናቀቁን ገልጾ ባጋራው መግለጫ ለሰላም ያለውን ቁርጠኝነት ገልጾ የሰላም ጥሪ ማቅረቡ ይታወሳል። ህወሓት በወቅቱ ባጋራውና ለትግራይ ህዝብ፣ ለድርጅቱ አመራርና አባላት፣ ለኢትዮጵያ ህዝቦችና ብሔር ብሔረሰቦች፣ ለኤርትራ ህዝብ፣ ለዓለም ማህበረሰብና ለትግሉ ደጋፊዎች እንዲሁም ሌሎች አካላት መልእክት አስተላልፍ ያለው ባለበት መግለጫው ህወሓት ለትግራይ፣ ለኢትዮጵያ ህዝቦችና ብሔር ብሔረሰቦች የሰላም ስትራቴጂክ አማራጭ ከመሆን በዘለለ በማንም ህዝብ ላይ ጥላቻ እንደሌለው አረጋግጣለሁ ማለቱ ተዘግቧል። ከኤርትራ ህዝብ ጋር የጋራ ጥቅም መሰረት ያደረገ የትግል አጋርነት ነበረን። አጋርነቱና የጋራ ጥቅም መሰረት ያደረገ መደጋገፉ ይቀጥላል ያለው ህወሓት የኤርትራ ህዝብ፣ የኤርትራ ሰራዊት በኃይል ከያዛቸው የትግራይ ግዛቶች ለቆ እንዲወጣ ጫና እንዲያሳድር የሚያስታውስ ጥሪ ማስተላለፉ እንዲሁ ይታወሳል። ህወሓት ተጋርጦብኛል ያለውን ውስጣዊ እንዲሁም ውጫዊ ፈተናዎችን በተመለከተ ስብሰባ ተቀምጫለሁ ካለ አራት ወራት የተሻገሩ ሲሆን ስብሰባ በአጭር ጊዜ ውስጥ ለማጠናቀቅ ቀጠሮ መያዙን ምሽቱን ባጋራው መግለጫ አመልክቷል። በቀጣይ መረጃ የአማራ ክልል ክዶናል። የራያ ነዋሪዎች የአማራ ክልል መንግስት ክዶናል፣ ለዳግመኛ ወረራ ዳርጎናል ሲሉ የራያ አካባቢ ነዋሪዎች ተናገሩ። የደም ዋጋ ከፍለን ያስመለስነውን ማንነታችንን ለማስነጠቅ ዳግመኛ ወረራ አስከፍቶብናል ሲሉ የራያ አካባቢ ነዋሪዎች ለዜና ምንጮች ከሰሞኑ ተናግረዋል። ህወሓት የራያ አላማጣ አካባቢዎችን ለመቆጣጠር ኃይሉን ካስገባ ወዲህ ከፍተኛ በደል እየፈጸመ መሆኑ፣ በዚህም የህዝብ ብሶትና ቁጣ ገንፍሎ ሁለት ጊዜ ተቃውሞ ሰልፍ መደረጉ ይታወሳል። ታዲያ አካባቢ ነዋሪዎች ይህ እንዲሆን የአማራ ክልል መንግስት ፈቅዷል፣ ህወሓት ሲወረን ያደረገው ነገር የለም፣ ክዶናል የሚል ስሜት ውስጥ ገብተዋል። ነዋሪዎቹ ይህን የተናገሩት የህወሓት ታጣቂዎች በወሩ በተፈናቃይ ስም ከነሙሉ ወታደራዊ ትጥቆቻቸው በሰሜን ወሎ ዞን ስር በነበሩ በአራት ወረዳዎችና በሁለት ከተማ መስተዳደሮች በመግባት ግድያን ጨምሮ ኢሰብአዊ ድርጊቶች መፈጸማቸውን ተከትሎ ነው። ታጣቂዎቹ ወደ አማራ ክልል ዘልቀው በመግባት በሰሜን ወሎ ዞን ስር በሚገኙ ራያ ባላ፣ ራያ ኦፍላ፣ ራያ ዘቦ፣ ራያ አላማጣ በተባሉ አራት ወረዳዎች እንዲሁም በአላማጣ ከተማ አስተዳደርና ኮረም ከተማ አስተዳደር በሚገኙ ነዋሪዎች ላይ እንግልትና ግድያ የፈጸሙ ሲሆን ለአብነትም ሰኔ 1 2016 ዓ.ም በአላማጣ ከተማ የተገደለ ወጣት ያሬድ መልካሙን ጨምሮ 10 የሚደርሱ ሰላማዊ ዜጎች መገደላቸውን መዘገቡ ይታወሳል። ከሰሞኑ በነበረው ተቃውሞ ላይ የተሳተፉ የአካባቢ ነዋሪዎች ለዜና ምንጩ እንደገለጹት ህዝቡ ክልሉ ክዶናል የሚል ስሜት አድሮበታል። በተለይ ከአላማጣ ከተማ ተፈናቅለው ቆቦ ከተማ ተጠልለው የሚገኙ ክልሉ የራያ አካባቢ አማራዎችን ክዷል፣ ህወሓት እንዲወረን አድርጓል ሲሉ ቅሬታ አሰምተዋል። ነዋሪዎቹ እኛ አማራን እንጂ አማራ እንሁን አላልንም ያሉ ሲሆን የእኛ ያልሆነውን ማንነት ተገደል ልንቀበል ወይም ሊጫንብን አይችልም ብለዋል። የክልሉ መንግስት እንድንወረር ወዶ ፈቅዶ ከሰጠ በኋላ አሁን ላይ በእኛ ላይ የሚደርሰውን ግፍና መከራ ለፕሮፓጋንዳ መጠቀሚያነት እየዋለው ነው ሲሉ ነዋሪዎቹ ለዜና ምንጩ ተናግረዋል። የህወሓት ኃይል እንቅስቃሴ የጀመረ ሰሞን የአማራ ክልል ወረራ ተፈጽሞብኛል ብሎ የነበረ ሲሆን ለህዝቡና ለፌዴራሉ ጥሪ አድርጎ እንደነበር ይታወሳል። ህወሓት ክንውኑን እያደረገ ያለው ከፌዴራል መንግስት ጋር ተስማምቶ ከአማራ ክልልም ጋር ተነጋግሮ እንደነበር የጊዜያዊ አስተዳደር ሰዎች ሲናገሩ ይደመጡ ነበር።
ወደ ቀጣይ መረጃ አለፍን። የጠቅላይ ካቢኔ ንግድ ባንክን በተመለከተ የወሰነው ጥብቅ ውሳኔ። የኢትዮጵያ መንግስት የሀገሪቱን የባንክ ዘርፍ ለውጭ ባንኮች ለመክፈት የተፋጠነ መንገድ ላይ ነው። ከዚሁ ጋር በተያያዘም ከግዙፍ የኢትዮጵያ ንግድ ባንክ ጋር በተያያዘ አንድ ወሳኝ ውሳኔን ያሳለፈ መሆኑ ታውቋል። ውሳኔውም ወደ ሀገር ውስጥ ከሚገቡት የውጭ ባንኮች አንጻር ባንኩን ተወዳዳሪ ለማድረግ በጠቅላይ ሚኒስትር አብይ አህመድ ካቢኔ በትላንትናው ዕለት የተወሰነ ነውም ተብሏል። በዚህም የኢትዮጵያ ንግድ ባንክ አሁን ካለው 43 ቢሊዮን ብር ካፒታል በተጨማሪ ከ37.1 ቢሊዮን ብር በላይ ካፒታል ማሳደጊያ ገንዘብ በመንግስት በኩል እንዲሰጥ የተወሰነ መሆኑን የታወቀው በዚህ ምክር ቤቱ በባንኩ የሪፎርምና የካፒታል ማሳደጊያ እቅድ ላይ መምከሩን ገልጾ የባንኩን ካፒታል ለማሳደግ በሙሉ ድምፅ መወሰኑም ታውቋል። ዋዜማ ምንጮች አድርሰውኛል ባለው በዚሁ መረጃው የመንግስታዊውን ባንክ ካፒታል በዚህ ደረጃ ለማሳደግ የተፈለገበት አንዱ ምክንያት ኢትዮጵያ የባንኩን ዘርፍ ለውጭ ገበያ እየከፈተች በመሆኑ መንግስታዊውን ባንክ ጠንካራና ተወዳዳሪ አድርጎ ማዘጋጀት አስፈላጊ ሆኖ በመገኘቱ ነው። ዘገባው የካፒታል ማሳደጊያ ገንዘቡ ከዓለም ባንክ ይገኛል ተብሎ እንደሚጠበቅም ነው የገለጸው። የኢትዮጵያ መንግስት ከዓለም ባንክና ከዓለም አቀፉ የገንዘብ ተቋም IMF ጋር እያደረገ ባለው ድርድር የሀገሪቱን የፋይናንስ ተቋማት ማጠናከር የሚለው አንዱ አጀንዳ በመሆኑ ለንግድ ባንክ የሚገኘው የካፒታል ማሳደጊያ ገንዘብም ኢትዮጵያ ከዓለም አቀፍ የፋይናንስ ተቋማት ጋር የምትፈራረማቸው ስምምነት አካል ነውም እየተባለ መሆኑን ይኸው ዘገባ አክሏል። ግዙፎቹ የውጭ ባንኮች በኢትዮጵያ ፍቃድ አግኝተው ከገቡ አነስተኛ ካፒታል ያላቸው የሀገር ውስጥ የግል ባንኮች የተወዳዳሪነት እጣ ፈንታቸውስ የሚለው ጉዳይ በግልጽ አልታወቀም። አንዳንዶች ባንኮቹ እንዲዋሃዱ ሊያደርግ ይችላል እያሉም ይገኛሉ። በኢትዮጵያ ከ20 በላይ ግል ባንኮች ያሉ መሆኑን መረጃዎች ያመለክታሉ። የገንዘብ ሚኒስትሩ አህመድ ሽዴ ከሰሞኑ በህዝብ ተወካዮች ምክር ቤት የ2017 ዓ.ም በጀትን በንባብ ባቀረቡበት ወቅት ዓለም አቀፍ የገንዘብ ተቋማት ከኢትዮጵያ የሚፈልጓቸውን ብር ማዳከም አይነት ፖሊሲዎችን አገሪቱ በቅርቡ አትተገብርም ማለታቸው ከነ ዓለም ባንክ ጋር እየተደረገ ያለውን ድርድር ያመለከተ ቢያስመስለውም የሚኒስትሮች ምክር ቤት ከዓለም ባንክ በሚገኝ ድጋፍ ለኢትዮጵያ ንግድ ባንክ የካፒታል ማሳደጊያ ገንዘብ ላይ ከውሳኔ መድረሱ የአገሪቱና የገንዘብ ተቋማቱን የድርድር አዝማሚያ አመላካች መሆኑንም ነው መረጃ ያከለው። በከፍተኛ ደረጃ ካፒታሉ እንዲያድግ የተወሰነለት የኢትዮጵያ ንግድ ባንክ በኢትዮጵያ ውስጥ በሰጠው ብድርም በሰበሰበው ቁጠባም በእያንዳንዳቸው 1 ትሪሊየን ብር ያለፈ ብቸኛ የኢትዮጵያ ባንክ ነው ተብሏል። ወደ ቀጣይ መረጃ ስናልፍ የኤርትራ ጥብቅ ተማጽኖ። ኤርትራ ከፍተኛ የሆነ ተማጽኖን አሰማች። ይህ ተማጽኖ በተባበሩት መንግስታት መድረክ ላይ ቀረበ ነው። ይህንኑ ተማጽኖ ያቀረቡት በተባበሩት መንግስታት የኤርትራ ቋሚ አምባሳደር ሶፊያ ተስፋ ማርያም ናቸው። አምባሳደር ሶፊያ በዚሁ ረዘም ባሉ የተባበሩት መንግስታት ጠቅላላ ጉባኤ ንግግራቸው ሀገራቸው ኤርትራ እሳቸው ይፍትሐዊ ባሏቸው በርካታ ማዕቀቦች እየተጎዳች መሆኑን አስታውቀዋል። አምባሳደሯ በዚሁ ዘለግ ባለ ንግግራቸው በተለይ ደግሞ በአሜሪካ በተናጠል የተጣለው ማዕቀብ ኤርትራን ክፉኛ የጎዳት መሆኑን አስታውቀዋል። በዚህም ኤርትራ በአሜሪካ ባለቤትነት ከሚመራው ዓለም አቀፍ የገንዘብ ዝውውር ስዊፍት ጭምር ውጪ እንድትደረግ መሆኗ በአገሪቱ የፋይናንስ ፍሰት ላይም ከባድ ጉዳት ያደረሰ መሆኑንም አምባሳደሯ በዚሁ ንግግራቸው አክለው አስታውቀዋል። ኤርትራ በኢፍትሐዊነት የተጣሉባት ማዕቀቦች እንዲነሱላት በተለያዩ ዓለም አቀፍ መድረኮች ተከታታይነት ያላቸውን ጥያቄዎች ብታቀርብም ይህን የሚባል መፍትሄ ያልተሰጣት መሆኑን ጭምር አክለው ያመለከቱት አምባሳደሯ ሀገራቸው እነዚሁ ተደራራቢ ማዕቀቦች እንዲነሱላት አሁንም አበክራ ትጠይቃለች ሲሉም ነው ያስታወቁት። በቀጣይ መረጃ ወልቃይት እንደ አሰብ ዶክተር ዳኛቸው። ዶክተር ዳኛቸው አስፋው በወልቃይት ላይ ትኩረትን ያደረገው ቃለ ምልልሳቸው እያነጋገረ ነው። ዶክተር ዳኛቸው በዚሁ ቃለ ምልልሳቸው ያቆሰለህን ቀበሮ ግደለው አታላምደው ሲል ያስተላለፉት መልእክት ውዝግብ ፈጥሯል። ዶክተር ዳኛቸው የአንድ ሰዓት ርዝማኔ ባለው ቃለ ምልልስ በርካታ ወቅታዊና አነጋጋሪ ጉዳዮችን ያነሱ ሲሆን ወልቃይትን ማጣት ኢትዮጵያ የመሬት ወደብ አልባ ትሆናለች ሲሉ ተደምጠዋል። ወልቃይትና ራያን ከአማራ ነጥቆ ለትግራይ እንደማይሰጣቸው ጠቅላይ ሚኒስትሩ ቃል ገብተውልኛል ሲሉ ዶክተር ዳኛቸው ተናግረዋል። ዶክተር ዳኛቸው አሰፋ ወልቃይት ለትግራይ ከተሰጠ ኢትዮጵያ የመሬት ወደብ አልባ ትሆናለች ሲሉ የተናገሩት ንግግር እንዲሁም ያቆሰለህን ቀበሮ ግደለው አታላምደው ሲሉ ያስተላለፉት መልእክታቸው ዝግብ ፈጥሯል። ትግራይ ኢትዮጵያ ካልሆነ አሳለ ከኢትዮጵያ ነጥሎ ለምን ማውራት አስፈለግ የሚሉ ጥያቄዎች በዶክተሩ ላይ ቀርበዋል። በሌላ በኩል የአምባገነኑንና ለበርካታ ሰዎች ጭፍጨፋ ምክንያት የሆነው የጆሴፍ ስታሊንን አባባል ተውሰው ያቆሰለህን ቀበሮ ግደለው አታላምደው ሲሉ ያስተላለፉት መልእክት በትግራይ ክልል አክቲቪስቶች ዘንድ እንደ ጦርነት ቅስቀሳ ተቆጥሯል። ዶክተሩ በዚሁ ቃለ ምልልሳቸው ትኩረት ከሰጡት ጉዳይ በዋነኛነት በአማራና ትግራይ ክልሎች የይገባኛል ጥያቄ የሚነሳባቸውን ግዛቶች ሲሆን ህወሓት ህጋዊ አካሄድን ጥሶ ወረራ መፈጸሙን ገልጸዋል። ኮሎኔል ደመቀ ዘውዱም እንዲሁም የወልቃይት ዋና አስተዳደር የህወሓትን ሴራ አስቀድመው ተረድተው ሲዘጋጁ መቆየታቸውን ያነሱት ዶክተር ዳኛቸው የወልቃይትን አስተዳደር በስም ጠቅሰው ምስጋና አቅርበዋል። የወልቃይትን ጉዳይ ከአሰብ ጋር አነጻጽሮ የገለጹት ዶክተር ዳኛቸው አሰፋ ወልቃይትን ማጣት የምድር በርን ማጣት ነው ሲሉ ተናግረዋል። ይህንን ጉዳይ ከጠቅላይ ሚኒስትር አብይ ጋር እንደተነጋገሩበትና ተመሳሳይ ገጽ ላይ መሆናቸውን ዶክተሩ አጽንኦት ሰጥተዋል። በመጨረሻው መረጃችን ኦነግ ከ20 በላይ ንጹሃንን ገደለ። ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው አማጺ ቡድን በኦሮሚያ ክልል ሰሜን ሸዋ ዞን ግራር ጃርስ ወረዳ
ግንቦት 25 ፈጸመ በተባለ ማንነት ተኮር ጥቃት ከ20 በላይ ንጹሃን እንደተገደሉ ዋዜማ ምንጮቹን ዋቢ ባደረገበት ዘገባው አመልክቷል። በክልሉ የተለያዩ ዞኖች ሰሞኑን በመንግስት ወታደሮችና አማጺ ቡድን መካከል ተከታታይ ውጊያዎች እየተካሄዱ ስለመሆኑ ዘገባው አክሎ ገልጿል። ኦነግ ሸኔ በዚሁ ሰሜን ሸዋ ዞን ከአምስት ቀናት በፊት በርካታ ሰዎች ማገቱ ይታወቃል። ኦሮሚያ ክልል ሰሜን ሸዋ ዞን ዋጫሌ ወረዳ ሙከጡሪ ከተማ መግቢያ ላይ 29 ሰዎችን አፍኖ መውሰዱ ተዘግቧል። አማጺ ቡድኑ እገታውን የፈጸመው እሁድ ከቀኑ 11 ሰዓት አካባቢ ከከተማዋ መግቢያ ልዩ ስሙ ጃቴ ከተባለ ቦታ ላይ እንደሆነ ነው የተገለጸው። ኦነግ እሁድ ሰኔ 2/2016 በሰነዘረው ጥቃት ታፍኖ የተወሰዱ ሰዎች መነሻቸው አዲስ አበባ ባደረጉ ሁለት በተለምዶ አባዱላ ተብሎ በሚጠሩ የህዝብ ማመላለሻ ተሽከርካሪዎች እንዲሁም በሶስት ሲኖትራኮች በአንድ ኤፌሳር እና በአንድ የቤት አውቶሞቢል ውስጥ ተሳፍሮ የነበሩ እንደሆኑና አማጺዎቹ ተሽከርካሪዎቹን ባሉበት ትተዋቸው እንደሄዱ ተዘግቧል። 29 የሚሆኑ ሰዎች መታገታቸው ከተሰማ 5 ቀናት ያለፈ ቢሆንም እስካሁን ሰዎቹ ስላሉበት ሁኔታ እንዲሁም በክስተቱ ላይ ከመንግስት በኩል የተሰማ ነገር የለም። ኦነግ በቀና ልዩነት በሰነዘረው ጥቃት ከባድ ጉዳት ማድረሱ የተገለጸ ሲሆን በጥቃቱ በትንሹ ከ20 በላይ ሰዎች ተገድለዋል። በክልሉ የተለያዩ ዞኖች ሰሞኑን በመንግስት ወታደሮችና አማጺ ቡድን መካከል ተከታታይ ውጊያዎች እየተካሄዱ መሆኑን የተሰማው በቄለም ወለጋ ዞን በተለያዩ ወረዳዎች ከፍተኛ ውጊያ እየተካሄደ መሆኑን ነዋሪዎችም ከቤት ለመውጣት እንደተቸገሩና ውጊያው በተለይ መከላከያ ሰራዊት ካምፕ በሚገኝበት ሰየ ወረዳ እየተካሄደ እንደሆነ ነው የተገለጸው። በምስራቅ ወለጋ ዞን ቢሎቦሼ፣ ሌቃ ዱለቻና ኑኑ ቁምባስን ወረዳዎችም በተመሳሳይ የመከላከያ ሰራዊት ካምፖች በሚገኙባቸው ጅማቴና አዳሚን በተባሉ አካባቢዎች ከባድ ውጊያዎች እየተካሄዱ እንደሆነ ተሰምቷል። በምዕራብ ሸዋ ዞን ግንደበረትና ጀልድ ወረዳዎች እንዲሁም በሰሜን ሸዋ በጉጂ፣ በምስራቅ ሸዋና ደቡብ ምዕራብ ሸዋ ዞኖች የተለያዩ ወረዳዎች ግጭት ሲካሄድ መሰንበቱ ታውቋል። ውድ ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።